ሰላም ጤና ይስጥልን ክብራን ተልካቻችን እንደምን አላችሁ ሳምንታዊው የጂ ከምን መሰናዷችን ወደ እናንተ ሊደርስ እነሆ በሰዓቱ ተገኝተናል ዳይወርክ ነኝ እንግዲህ በኢትዮጵያ የሙዚቃ ታሪክ ውስጥ የራሱን ደማቅ አሻራ ያስቀመጠ ካለ አንድ ወጣት የሙዚቃ ባለሙያ ጋር ቆይታ አደርጋለሁ በቅጽል ስሙ ሳሚዳን በዋንኛ ወይም በትክክለኛ ስሙ ደግሞ ሳሙኤል ብርሃኑ አሁን ይዞ አዲስ የሚመጣው የሙዚቃ ስራ ስላለ ከሱ ጋር አጠር ያለ ቆይታ አደርጋለሁ ሳሚዳን እንኳን በደህና ቆየህ እንኳን ደህና ሰላም ቆያችሁ አንተ ተጠራህ ነው አዎ እውነት ነው እንኳን ደህና ያልኩት በቀደመው ሙያህ መሀንዲስ ነበርክ አዎ ከአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተመርቀሃል አዎ የተወሰነም ሰርተህበታል መሰለኝ አዎ ሰርቼበታለሁ እኛ ከዛ ወደ እንዴት ነው ዝውውሩ ከመሀንዲስነት ወደ ሙዚቃ ስሙዝ ነው መልካም እንግዲህ ከዚህ ቀደም ሶስት ሁለት አልበሞችን ለአድማጭ ተመልካች አቅርበሃል ከራስ ጋር ንግግር 11 ገጾች እና አሁን ደግሞ ስበት እጅ ከምን ልንልህ ነው የመጣ ነው እጅ ከምን ያው ስበት ነው ይዤላችሁ የመጣሁት አዲስ አልበም ነው በጣም ጥሩ የተሰራ ነው መልካም ከሬጌ ሙዚቃዎች ጋር በጣም ግንኙነት ነበር ከዚህ በፊት ይሄ አልበም በሙሉ በሬጌ ሙዚቃ ስልት የተሰራ ነው ወይስ የተሞከረ አዲስ ነገሮች አሉ? ኦፍ ኮርስ ሬጌ የምንተው ነገር አይደለም የኛ የምንገለጽበት ነው ሬጌን በሶስት ምክንያት ወደዋለሁ አንደኛው በኢትዮጵያ ምክንያት በኢትዮጵያ ተጽዕኖ የተፈጠረ የሙዚቃ ስልት ነው ኢትዮጵያዊነት በጣም ውስጡ ያለ ነው አንድ የሬጌ አርቲስት የትም ዓለም ሄዶ ኢትዮጵያ ሳይል መድረኩ ላይ ሊወርድ አይችልም እና የኢትዮጵያ ተጽዕኖ በጣም ያለው ነው ስልተምቱም ከሁለተኛው ደግሞ ስልተምቱ ከኛ አንዳንድ ሙዚቀኞች ከኦሮምኛ ጋር ከጉራግኛ ጋር ብታዩ ያ የሚሄድ አይነት ስልተምት ከሀገረሰብ የሙዚቃ ስልተምቱ ይሄዳል ሶስተኛው መልእክቶቹ ስለ ፍቅር ስለ ሰላም ስለ አንድነት ስለ መከባበር ያውሳልና በእነዚህ ሶስት ምክንያት ሬጌን በጣም የምወደው የስልት የሙዚቃ አይነት ነው ስለዚህ በእኔ ሙዚቃዎች ውስጥም እንዲገለጽ ፈልጋለሁ ስበት አዲሱ አልበም ያ የሬጌን መንፈስ አለው ግን ደግሞ አሁን ጊዜው የሚጠይቀው ደግሞ አዳዲስ ድምጾች ደግሞ አለ ጆሮአችን እየለመድናቸው ያሉ ማለት ነው እነሱም እንዳለን ክህሎት እንደሚፈቅድልን ደግሞ እነሱ ነው ማካተናል ማለት ነው ከኮንፈርት ዞናችንም ደሞ ወጣ ብለን አዲስ ስልጠን ምል የሀገረሰብ ሙዚቃዎቻችን ላይ ደሞ ትንሽ የሞከርናቸው ደሞ አሉ ስለዚህ እነሱን ያካተን ነው ያመጣ ነውና ሬጌም አለበት ማለት ነው ከሰበት ምን እንጠብቅ ምን አዲስ ነገር አለው መቼ ይወጣል እንዲና መሰል ጉዳዮችን እስኪ አጫውተን ስበት እንግዲህ አሁን ልክ መስከረም ሲደርስ በጥቂት ቀናቶች በዛ ጊዜ አካባቢ ይወጣል የተለያዩ ያው እንግዲህ ከኔ ጋር ብዙ ጊዜ ሳሚዳን ኤንዲ ቤተዘማ የታወቀ ነገር ነውና ኤንዲ አብዛኞቹ ሙዚቃዎች እሱ ባለው በተሰጠው ጸጋ እንግዲህ እዛ ላይ ተሳትፎበታል ማለት ነው ትንሽ ደግሞ አሁን ጊዜው የሚጠይቀውን ደግሞ ስልተምቶችን የድምጽ ደግሞ አዳዲስ ድምጾችንም በእኛ ደግሞ ቃናዋ ማሳየትና ለአድማጮች ማድረስ አለብን ብለን የተወሰኑ ትራኮችን በዛ ለምደናን አድርገናል ማለት ነው እዚህ ላይ ዲጄ ሚላ በጣም እጅግ ጎበዝ ከሚመጡ ኮምፖዘሮች መካከል ነው እሱ እንዲሳትፍ አድርገናል ኪሮቤል ተስፋዬ በጣም እሱ ደግሞ ከኮንፈርት ዞናችን ትንሽ ወጣ ያለ ነገር እንድንሞክር ብለን ከሱ ጋር ደግሞ አንድ ስራ ሰርተናል በድምጽ ደግሞ የተለያዩ ሙዚቀኞች ገብተውበታል ተሳትፎበታልና በደንብ የተደራጀ አልበም ነው ያስባለሁ ያጓጓል ያ በጣም ያጓጓል ከዚህ በፊት እንግዲህ ሁለት አልበሞች አንደኛው ከራስ ጋር ንግግር እና ደግሞ 11 ገጾች እና ከእርስ አቋያም ብዙዎቹ የመጻፍ ርዕስ ይመስላሉ በርግጥ አንተንም የሚወክሉ የሚነኩ ይመስለኛል በአስተሳሰብ ደረጃና ያሁኑ ደግሞ ሌላ መልክ ይዞ መጥቷል ስበት እንግዲህ ስበት
ሐሳቡ ሰፋ ያለ ነውና እንደው ለምን ስበት ተመረጠ? በስበትስ ምንድነው ማለት የፈለከው? ምንድነው የሚያስተሳስረን ብዬ ሁል ጊዜ አስባለሁ። የሚያስጨንቀኝ አንዱ ነገር እሱ ነው። ምንድነው የሚያስተሳስረን ነገሮችና ያን እንግዲህ በማሰብ ሰዓት ብዙ ነገሮች ለካ አሉን። አንድ እንግዲህ አብረን ምንጋራቸው በስሜታችንም ሆነ በሐሳባችን ምንጋራቸው ነገሮች አሉ። አንደኛው ራሱ እዚህ አብረን እንድንሆንም እንደሚያደርገን ነገር አንዱ የስበት ኃይል ነው። በዛው ውስጥ ግን ደግሞ በስሜታችን ደሞ ውስጥ ምንቃኛቸው የተለያየ አሉ። ለምሳሌ ፍቅር አንዱ የሚያስተሳስረን ነገር ነው። ሰዎች አንድ ላይ እንዲሆኑ አንድ ሐሳብ እንዲኖራቸው የሚያደርግ አንዱ የፍቅር ነው። ያም የራሱ ደግሞ ኃይል አለው፣ ስበት አለው። እርስ በርስ የሚያደርግ ሰላም በራሱ አንድ የስበት ኃይል ነው። አንድነት እነዚህ እና ከዛም ደግሞ ባለፈ ሙዚቃ ደግሞ ትልቅ ኃይል ነው፣ የስበት ኃይል ነው። አንድ ላይ እንድንመጣ አንድ ላይ እንድንሆን ሁለት ቋንቋ የሚናገሩ ሶስት ቋንቋ የሚናገሩ የማይግባቡ ሰዎች ሙዚቃ አንድ ስሜት ሰጥቷቸው ሲዋሃዱ ታያለ፣ ሲግባቡ ታያለ። እና አንድ የሚያስተሳስር ትልቅ ኃይል ነው። እና ለዛ ነው ስበት ያልኩትኝ አልበሜን ማለት ነው። የስበት ኃይል አለው፣ ሰዎችን ወደ አንድ ያመጣል፣ ያስተሳስራል። ያም ደግሞ ይገባናል፣ ያስፈልገናል በዚህ ሰዓት በሚል ነው ስበት የሚል አጠቃላይ የአልበሙን መንፈስ ነው እኔ ስበት ያልኩት እንጂ ስበት የተሰኘ ሙዚቃ የለውም። የኔ አልበሞች ላይ እኮ እንደዛ የለውም። ከራስ ጋር ንግግር የሚባል ሙዚቃ አልነበረውም። አጠቃላይ መንፈሱ ነው። 11 ገጾችም ያው መንፈሱን ነው ሲናገር የነበረው እና ስበትም ያ ነው። መንፈሱን የአልበሙን መንፈስ ነው ቱጌዘርነስን ያመጣል የሚል እንት ነው። በዛም ደግሞ ተስፋ አለኝ እንደሚያመጣ። እንደው ስለ ስበት እንዳነሳ የስነልቦና ጉዳይ ማለበትና ምን አይነት ነገሮችንስ ነው እንደ ሀገር እንደ ህዝብ እንደ አንድ ዜጋ አንተ ደግሞ እንደ አንድ ከያኒ መሳብ አለብን ብለህ የምታስበው? እግረ መንገዱን አብረን እናንሳው። ወል እኔ ሁል ጊዜ ከመሃል ላይ ያለው ነው ማምነው፣ የመሃለኛውን አምናለሁ። የመሃለኛው ላይ ፍቅር አለ፣ ሰላም አለ፣ አንድነት አለ። እነዚህ ነገሮች በጣም ስትሮንግሊ የማምንባቸው ነገሮች ናቸው እና በእኔ ውስጥ እንዲገለጹ የምፈልገው እነዛ ነገሮች ነው። ሶ በስበታችን ውስጥም ልንስባቸው የሚገቡ ነገሮች እነዚህ ናቸው። የተለያየ ሰው አንድ አይነት ሊሆን አይችልም። እርግጥ የተለያየንም በመሆኑ ያ ትልቅ ጸጋ ነው ብዬ አስባለሁኝ። ለዛም ፈጣሪን ማመስገን ይኖርብናል። የተለያየ አድርጎ ፈጥሮን ግን ደግሞ በዛ ውስጥ ውበት ሰጥቶናል። በዛ ውስጥ የተለያየ ሀሳብ እንድናንሸራሽር አቅም ሰጥቶናል እና ያ በጣም እጅግ የሚያስደስት ነገር ነው። እሱ የተለያየውን ነገር ግን ወደ አንድ ደግሞ ስናመጣው እጅግ የላቀ ውበትና ሀሴትንም እናገኝበታለን ማለት ነው። ስለዚህ ያንን ነው እኔ ስትሮንግሊ እንድንስብ እንትም አድርገው ማለት ነው። ሰዎችም ወደዛ በሙዚቃዎች ውስጥም ወደዛ ነገር እንዲሳቡ ነው የምፈልገው ማለት ነው። እና የሚያስፈልገንም አሁን ላይ ልንሰራበትም የሚገባው እንደ ከያኒም ያንን አይነት አስተዋጽኦ ነው የሚጠበቀው ብዬ ነው ማስበው። እዛ ላይ ነው እኔ ማተኩረው። አንድ ሁነት ላይ ተገኝተን ነበረ ከዚህ ከስበት አልበም ጋር በተገናኘና ከዚህ በፊት ከነበሩት የአልበም ስራዎች ለየት ባለ መልኩ በርካታ ባለድርሻ አካላት የተሳተፉበት አልበም ሆኗልና ምንድነው አዲስ ነገር ይዘህ የመጣኸው ወይም እንደ ባህል አዲስ ያስተዋወቀው ነገር አለ? ምንድነው እሱ? ስለሱ እንነጋገር ሲል እንግዲህ ያው እንደ አሁን የስበት ጉዳይ አይደለ፣ የተለያዩ ቲሞች መሳተፍ አለባቸው። እኔ በሰዎች አምናለሁ። ሰዎች በዙሪያ ያሉ ሰዎች ካመንክባቸው ካለምንም ጥቅም ካለምንም ሌላ ጉዳይ አብረው በአንተ ሀሳብ ይቆማሉ። አንተም ግን ለዛ የምትመች አይነት ሰው መሆን አለብህ እና በሰዎች አምናለሁ፣ በቲም አምናለሁ። ሶ ይህንን አልበም ወደ አድማጭ ለማድረስ ስናስብ መጀመሪያ ይህንን ሀሳብ የሚጋሩ ሰዎች እንዳለ ወደዚህ ቲም ማምጣት አለብን፣ መሳብ አለብን ብለን ተነሳን ማለት ነው። እና እኔ እንደ አርቲስት አለውኝ ከኔ ጀርባ በዚህ
በፕሮዳክሽኑ በሚዚክ ፕሮዳክሽኑ ዙሪያ ብዙ አሉ። የኤንዲ ክሩም በታዩ የነሚላም የእንትኑ ባክግራውንድ የሚገቡት ምኑ የሙዚቀኞቹ የባንዱ ሌላ ብዙ ሰፊ የሆነ ቲም ነው ያለው። በማኔጅመንቱ ደግሞ መርካቶ ኢንተርቴንመንት የሚይዘው ብዙ በሱ ደግሞ ብዙ ሰዎች አሉ። በዋነኝነት ደግሞ ኖርዲክ ደግሞ የሚይዘው ሜሲ ኢቨንት የሚይዘው እነዚህ ሁሉ ከዛ ደግሞ በቴክኖሎጂ ደግሞ የሚሳተፉ ሌሎች እንትኖች አሉ። ከዚህ በኋላ ደግሞ ራሳቸው ስፖንሰር አድራጊዎቹ ሁሉ ሲመጡ ብዙ ሰፊ የሆነ ቲም አንድ ሐሳብ ላይ የሚሰሩ ግን የተለያዩ አስተዋጽኦ የሚያደርጉ ማለት ነው። እና ይሄ ትልቅ የሆነ አቅም ይፈጥራል። መጀመሪያ እንትሎ እንጂ ኢዚ ነገር አለው እርግጥ ሙዚቃ አንተ ይሄው ሙዚቃ የሚገባኝን ክፍያ ስጠይ ሙዚቃውን እንትናደርገው ብሎ በዛው ማቅጠን ይቻላል። ግን ከዛ ከማስቀደም በፊት ለታሪክም ለምንም የኛንም ደሞ እንደዚህ መሰባሰብ ለሌሎችም ይጋባና ሌሎችም በዛ መንፈስ ደሞ እንዲሰሩ ያደርጋል ማለት ነው። በባህላችን እንደምታውቀው አበሻ ያው አብሮ ሲበላ እንጂ አብሮ ሲሰራ አይታይም ይባላል። ግን እሱ በተወሰነ እሱን መቅረፍ እንችላለን። ትንሽ የተወሰነው ይሄ በጣም ያረገን የሚያስቸግረንን እንትን ትንሽ እሱን መቆጣጠር ነው የሚጠበቅብን አብሮ ለመስራት። የተወሰነ እኔ የበላይ ነኝ የምትሏን፣ እኔ ብዙ ድርሻ ይገባኛል የምትሏን፣ እኔ ነኝ እኮ ያለው ስለዚህ ነገር እንጂ ሌላው ምን አስተዋጽኦ አለው የምትሏን ምናምን እሷን ትንሽ ከተጫናት እና አይ አስፈልጊ ነው ሌላው ሰው የሚያስፈልጋል ሌላውም የሚያዋጣው ነገር አለ የሚለውን ደሞ ያሳደግን ከመጣ በጣም የተሻሉ ነገሮች ይወጡናል ማለት ነው። እና በዛ መንፈስ ነው እንግዲህ እንደሰራ ያሰነውና ያም ደሞ ወደ ተሻለ ውጤት ያደርሰናል ብዬ አስባለሁ። አሁን እንደው ዘርዘር እናርጋቸው እስኪ አሁን ከዚህ በፊት ሙዚቃውን መስራቱንም ማምረቱንም ከዛ በኋላ ለአድማጭ ተመልካች የማቀረቡንም አጠቃላይ ተጀምሮ እስኪጠናቀቅ ድረስ ያለውን የሙዚቃ ስራው በድምጻዊ አማካኝነት ወይም በድምጻዊ የበዛ ተሳትፎ ይሆን ነበርና እንዲህ የግሩፕ የቡድን ስራ ሲሆን ለአንድ ድምጻዊ ምንድነው ያለው ጥቅም ከሱን ጀምር። የመጀመሪያው ያው ሁሉንም አንተ ስራው በጣም ትደክማለህ ደሞም ቀጥነህም ትታያለህ በዛ ውስጥ። ግን ስራዎቹን መታከፋፍል ከሆነ አንተ ፎከስ ማድረግ ያለብህ ላይ ብቻ ሐሳብህን ትሰበስባለህ። ሌላውም ደግሞ እንደተሰጠው ድርሻ እዛች ላይ ሰብስቦ የተሻለ ውጤት ያመጣል። ስለዚህ በዚህኛው ያኛው በጣም ያው ችግሩ ምንድነው በአለም ላይ እንግዲህ በጣም ሰቀዞ የሚዘን ነገር አንዱ ገንዘብ ነው። የገንዘብ ሐሳብ ሲገባበት ሁሉ ነገር ይቀያየራልና ያበላሽብናል። በዛኛው ያንን የሚያደርጉ ብዙ ጊዜ ምንድነው እኔ ብዙ ድርሻውን መውሰድ አለብኝ ብዙ ገንዘብ ማግኘት አለብኝ እንዲህ ደሞ ባደርጋት እኮ ከሚል ሐሳብ ነው። ሁሉም እንግዲህ ማስቀደም ነው የትኛው ይሻለኛል ማለት ነው። ሶ በዚህ አድርጎ ቀጥኖ ሄዶ ገንዘቡን ማረጉ ይሻላል ወይስ ደሞ በደንብ ደሞ በቲም ማድርጎ አዋቆ በደንብ ተለፍቶ ደግሞ የተሻለ እንዲሁም በዛ ደግሞ የተሻለ ነገር ማግኘት ይሻላል። ሙዚቃ ታሪክም አለው። ታሪክን ምን ያህል አስቀምጣል የሚለው ማለት ብዙ ሐሳቤ ስላለው በዛ ውስጥ ያንንም ላለማሳነስ አይ ቲንክ ይሄኛው የተሻለ ነው ብዬ አስባለሁ። ቀጥሞ በዛኛው ብዙ ተራርጦ ደግሞ ከመጣት የ11ዱ ገጾች የመጀመሪያው አልበማችን ላይ ያ ጥሩ ኤክስፒሪየንስ አለ። የሰራሁት ከብሉ ሚዲያዎች ጋር ነበረ። እነሱ ደግሞ በስራቸው የፕሮዳክሽን የኢቨንት የምን ብዙ የማርኬቲንግ ላይ መድበው ነበር የሰሩት እና ያ ጥሩ ኤክስፒሪየንስ ነበረን ማለት ነው። 11 ገጾች ላይም ኦፍ ኮርስ ከውጭ ካለ ካምፓኒ ጋር ነበር የተዋዋል ነው። የሀገር ውስጥ ላይ ቀጠነ የእሱ ላይ ደግሞ ምክንያቱም ቶሎ የአሜሪካ ቱር ጀመርን እኔም ሄድኩኝ ምናምን በሱ ተጎዳብን። አሁን ከሁለቱ ከያዝ ነው ልምድ እዚህኛው ላይ ደግሞ የተሻለ ከሜሲ ኢቨንትም ጋር ሆነ ከኖርዲካ ከዚህ በፊት ብዙ ታሪኮች አሉን አብረን የመጣንባቸው። ስለዚህ ከዛ ከተማርነው ከተዋወቅነው ከጓደኝነቱ ከሙያ አጋርነቱ ደግሞ በተሻለ እዚህኛው ላይ ያን ሁሉ አቅም እንዴት አድርገን ነው የምናወጣው ብለን አሰብን። አሁን ወደ ገንዘብ ወደሚያስገኝ ወደ ምንም አልሄድንም። ራሳችን ያለንን አቅም መጀመሪያ እናሰባስበውና በጀት እናድርግበት በቂ በጀት
እዚ ላይ እንስራ ተባብለን ነውና ዛሬ በዚህ መሰለም ኢቨንት ሊሆን ሊሳካለ ይችላልና ሉጨ ፕሮዳክሽን አለ በዛ ላይ እና አቅም ይሄኛውን እኔ መርጠዋለሁ መጀመሪያ የመግባባያ ሰነድም ተፈራርማችኋልና ህጋዊ አካሄድ ነው የነበረው እንደተመረከት ነው እስኪ እናማነማን በዚህ ሰነድ ውስጥ እንደተካተቱ ወይም የሥራ ድርሻቸው ምን እንደሆነ እግረ መንገዳችንን ብናብራራው መልካም ነው ለሌሎችም ትምህርት ይሆናል ልክ ነው ኖርዲክ እና ሜሲቨንት ከኔ ጋር ኩል የሥራ ድርሻ ኖራቸው ነው እንግዲህ በሙዚቃው ያለውን እነሱ ደግሞ በጀት በማድረግ ፕሮዲዩስ በማድረግ ስራዎቹን እንዳለ በበላይነት በመያዝ የነሱ ስራ ድርሻ መርካቶ ኢንተርቴንመንት ደግሞ ከበማኔጅመንት በኩል ያለውን ደግሞ ያግዛናል እሱ እንዴት ነው መደረግ ያለበት እነሱም ትልቅ ልምድ ስላላቸው ሉጨ ፕሮዳክሽን በዚህ በቪዲዮ ከኛ ጋር በቪዲዮ ፕሮዳክሽን ባለው ይሰራል ኢንስ ደግሞ አሉ በዲዛይኒንግ አሁን ዮሐንስ ቢሳተፍበት እና አሮን በፎቶግራፈር ብዙ ደግሞ ሰዎች አሉ ስለዚህ እነዚህ የየራሳቸው ድርሻል ሙዚቃ ብዙ ነገር ስለሚፈልግ ማለት ነው ይሄን ሁሉ ይፈልጋል እና መሳተፍ ያለባቸው ሁሉ እየሳባችሁ እኛንም ስባችሁናል እንግዲህ ከሙዚቃ ስራው ጋር በተያያዘ መግለጫው ላይ እየሰማ ነው ነበረ የሙዚቃ ክሊፖች የተጀመሩ አሉ ያው ምክንያቱም አሁን ለመስከረም ለማውጣት ብዙ ዝግጅቶች ያስፈልጋሉ እና አንደኛው ሙዚቃ ክሊፕ ነው እነሱን አንድ 3 4 ተዘጋጅተን መጠበቅ አለብን እና እነሱን እያዘጋጀን ስለዚህ የሙዚቃ ክሊፑ ከሙዚቃ አልበሙ ጋር አብሮ ይወጣል ወይስ እንደዛ ነው የተወሰኑ ሐሳቦችን ተነጋግረናል እንግዲህ ሙዚቀኛ ጠገብ አስቀምጠህ ደግሞ ስለ ሙዚቃ ብቻ ወርታ ተለያየምና እንዳው ካልበም ውስጥ ካሉት ሙዚቃዎች የተወሰነ አንድ ወይም ሁለት ሙዚቃዎች እቱ በተወሰነ ደረጃ ማንጎራ ገከተ ሰርፕራይዝ እንግዲህ ካልበሙ በኋላ ከበምንገናኝ ጊዜ ደግሞ በደንብ ተዘጋጅተን እንዲያውም ቦክስ ጊታር ምን እና እንዴ ማድረግ አንድ ለቻለ እስከዛ ድረስ ይሻላል መልካም እንግዲህ በርካታ ጉዳዮችን ነው ያነሳ ነው ወደ መጨረሻው አካባቢ ደርሻለሁ ማመስገን ያለብን ምክንያቱም ይሄ በጣም ረጅም ጉዞ አድካሚ ጉዞ ሊሆን እንደሚችል ገምታለሁ የሙዚቃ ስራ ምን ያህል አድካሚ እንደሆነ ስለምረዳ ማለት ነው እግረ መንገድህን እድሉን ተጠቅመህ ወርቃማ እድል ተጠቅመህ እንድታመሰግን እድል ሰጥቻለሁ የመጀመሪያው ያው ሙዚቃዎችን እያዳመጡ መልካም ስሜት ለሚያጋሩ ለአድናቂዎቼ ለተከታዮቼ እነሱ በጣም ትልቅ የከበረ ምስጋና ነው ይህን ሙዚቃም አልበም በማደርግ በማንኛውም ስራዬ ላይ እነሱን ነው ማስባቸው ለእነሱ ይመጥናቸዋል ወይ ለእነሱ ይገባቸዋል ወይ የሚለውን ሁልጊዜ አሰላስላለሁ እና እነሱን በጣም አመሰግናለሁ ከዛ በመቀጠል የሙያ አጋሮቼ ዛሬ ላይ እንግዲህ እንደዳግመን ጠቅሰናቸዋል ኖርዲ ካለ ሜሲቨንት መርካቶ ኢንተርቴንመንት ሎጅ ፕሮዳክሽን የነ አሮኔም እነ መክበብም እንዲህ ደግሞ ዲዛይን እንዳደረገልን ዮሐንስም በጣም ለሁሉም እናመሰግናለን ሌላው እንግዲህ በሙዚቃ ደግሞ አብሮኝ ሁልጊዜም ያለው እንዲ በተዜማ እሱ በጣም አመሰግናለሁ ከዛ ከጀርባ ደግሞ የሚያግዙን ብዙ ሙዚቀኞች አሉ እነሱ በጣም በጣም አመሰግናለሁ ዲጄ ሚናን በጣም አመሰግናለሁ የእሱም ስራ ደግሞ ከኔ ጋር ወጥቶ ጥሩ ይሆናል ብዬ ጥሩ ይወለዳል ያስባለሁ ክሬዲት አሁን በሀገር አሜሪካ ነው ያለው እዛ ሆኖ እየሰራ ያለው እሱንም በጣም አመሰግናለሁ ዛሬ ደግሞ የመጡ ሁሉ ጋዜጠኞች ባለሙያዎች በጣም ነው ማመሰግነው እናንተ ደግሞ ይህንን እድል ስለሰጣችሁ በጣም አመሰግናለሁ የሁሉም ደግሞ ምስጋና ባለቤት ፈጣሪ ከሱ በታች ደግሞ ቤተሰብ የራሴን ቤተሰብ በጣም አመሰግናለሁ እኛም ከልብ እናመሰግናለን ተመልካቾቻችን የእጅ ከምን መሰናዷችን ከድምጻዊ ሳሚዳን ሳሙኤል ብርሃኑ ጋር ያደረግነው ቆይታ ይሄን ይመስል ነበር የሌሎች የሁድ መዝናኛ መሰናዶች ግን ይከተላሉ መልካም ቆይታ and it's
ስለ